እንዳልካችሁ ፈንታውን ባላለው ከደብረ መርቆስ መሰናዶ ትምርት ቤት ነው የመጣው እና እንደምናውቀው ሀገራችን ኢትዮጵያ በአብዛኛው ህብረተሰቧ ብዙም ከፍተኛ ደረጃ ላይ ያለም ይባል አይደለም ስለዚህ በአብዛኛው ህዝቡ ከሆኑ ከሚሰሩ ነገሮች ጠጋ ብሎ የሚኖር ነው ልክ ሊስትሮችን በመናይበት ጊዜ እንደገና ደግሞ ትንንሽ ሱቅ በደረቶችን ያው በተለምዶ ምንላችሁ እነሱ ስለዚህ እነሱ ከሆነ አካል ጋር ተጠግተው ይኖራሉ በእኛ የትምርት አባባል ፖስትራክቸር ምንለው ካንድ አካል መምጣት ጋር አብሮ የሚመጣ ነገር አለ አንድ ነገር ሲገነባ አብሮም ይመጣል ስለዚህ እዚህ ያለው ኢንተራክሽን ቢያንስ ጥሩ መሆን አለበት እንትኑን ኢንፍራስትራክቸሩን ምኑን ከፍተኛ ደረጃ ማድረስ ባንችል ያለው ኢንተራክሽን ጥሩ መሆን አለበት ስለዚህ ያንን ኢንተራክሽን እንዴት አድርገን ሞዲፋይ እናድርገው ነው የተባለ ልጆች ገልጸውታል ግን ያንን የሚገልጽ ተቀለል ያለ ሐሳብ የሆነ በሞዴል ነገር ሰርተናል እና ይሄ ሞዴል እዚህ ጋር ምን ነው እቺ እንትን የንብ ቀፎናት ቀፏ ደግሞ በተመሳሳይ መንገድ ድልድዩን ተመለከታለች እነዚህ ኮሎኖቹ ናቸው ድልድዩን ያዙት በተመሳሳይ መንገድ ቀፎ የሚቀመጥበት አንድ ትልቅ ዛፍ ይወክላሉ ማለት ነው ከዚያ ውስጥ ከኮሎን ውስጥና ከድልድዩ ውስጥ የተለያዩ አክቲቪቲዎች ይካሄዳሉ እነዚህ አክቲቪቲዎች ጥሩ ከሆኑ ልክ እንደ ንቦች ማለት ነው ንቦች ተገዱ አይደለም በራሳቸው ኦርጋናይዝ ሆኑ ናቸው ሰዎችም በራሳቸው ኦርጋናይዝ የሚሆኑ ጥሩ ስራ የሚሰሩት ፋሲሊቲ ሲሟላላቸው ነው ድልድዩ ውስጥ ያለው አክቲቪቲ ጥሩ እንዲሆን ያለውን ቦታ በእኛ አባባል ስፔስ የምንለውን ያንን ስፔስ ጥሩ ካደረግንለት እዛ ውስጥ ያለው ህብረተሰብ ጥሩ ይሰራል ስለዚህ ጥሩ ከሰራ ደግሞ ከስር እዚህ ጋር በነጠብጣብ መልኩ የሰራናቸው ማሮች ናቸው ብዙ ማር ያማረ ነገር ይገኛል ስለዚህ ይህንን ለመግለጽ ይህንን የንብ ቀፎና ንቡ የተቀመጠበት ከዚያ ከስር ደግሞ እንትን ማሩን ገልጸናል ማለት ነው አክቲቪቲው በደንብ ከተሰራ ማህበረሰቡ ጥሩ ከሰራ ጥሩ ነገር ይገኛል የሚለውን ለመግለጽ ሌላው ደግሞ እዚች ጋር ለማሳየት እቺ ነገር እንደዚህ ምትወጣናት የሚሳቡ ናቸው ማለት ነው ወደ ውስጥ ትገባለች ከዛ ደግሞ እንደዚህ ይሳባሉ ይሄ ከታች ያለው ድልድዩን እዛ አካባቢ ሰብሰብ አድርጎ ያዘውን ይገልጻል ከዛ የተለያዩ ኢንተራክሽኖች እየመጡ ድልድዩ ውስጥ ይገባሉ ተመልሰው ይወጣሉ ስለዚህ እዛ አካባቢ የተሳለጠ ጥሩ የሆነ ግንኙነት ይኖራል ግንኙነት አለ ማለት ደግሞ አክቲቪቲ አለ ስራ ክንዋኔዎች አሉ ክንዋኔዎች ካሉ ደግሞ ያው የሚተያዩ የሚመጡ ነገሮች አሉ ብልጽግና ይኖራል ማለት ነው ብዙን ጊዜ አሁን እየተሰሩ ያሉ እንደዚህ ኦቨርፓስ እና አንደርፓስ ያላቸው ፍላይ ኦቨር ወይም ከላይና ከታች የሚተላለፉ ብዙ መንገዶች በከተማችን ላይ አሉና እነዚህ መንገዶች ለመሸከም የሚሰሩ በጣም ትላልቅ ግንቦች አሉ። እነዚህ ግንቦች አንዳንድ ጊዜ በጣም ረጅም ናቸው በኪሎ ሜትር የሚሄዱ ናቸውና በእነዚህ ግንቦች በኩል የሚተላለፉ እግረኛ ዴድ የሆነ ነገር ነው አክቲቪቲ ምንም አክቲቪቲ የለም በአጥር ላይ ረጅም መንገድ እንደሚሄዱ መሃል ከተማ ላይ ትልቅ የግንብ አጥር እንደመስራት ነው ብዙ ጊዜ ደግሞ ኤክስፔንሲቭም ስለሚሆኑ ግንቦቹም ጥሩ ውበት ባለው መንገድ ምን ሊሰሩ አይችሉም እና እነዚህ ቦታዎች ለመጠቀም ምን ሞክራቸዋል ግንቦቹን በግንቦቹ ጋራ መንገዱን ተከትሎ ያለውን ቦታ ስራ ላይ ለመዋል እና ጥሩ መልክ ሊኖረው እንዲችል የሞከራችሁን ነገር ታሳይናላችሁ በተረፈ ግን ሌላ አንዱ ያልገለጻችኋቸው ነገሮች ካሉ ብሪፍ አድርጓቸውና ወደሚቀጥለው ፊልም ደግሞ እንሄዳለን እሺ ለጥያቄው እናመሰግናለን እነዚህ ነገሮች ተጠቅመናቸዋል እዚህ ጋር ይሄ ያለው ፓርት ይሄኛው ፓርት አሁን እንደተባለው በጣም ግንብ ነው ለዛ ይሄን ቦታ ምንድነው ያደረግነው እዚህ ጋር ካለው ማህበረሰብ ያልተናነሰ ቁጥር ያላቸው የጎዳና ላይ ህፃናት አሉ እና እነዛ የጎዳና ላይ ህፃናት ከዚህ አከባቢ ማስወገድ አልፈልግንም ምክንያቱም እነሱ የዛ አከባቢ የማህበረሰቡ አንድ አካል ስለሆኑ እነሱን እዚህ ጋር በማስወገድ እዚህ ጋር መፍቴና አመጣለን ብለን አናስብ ለዛ ምንድነው ያደረግነው እነዚህን ቦታዎች እነሱ የተለያዩ በረንዳዎች ላይ ከመያድሩ ለነሱ እንደ አንድ ችግር መፍቴ ስለሚሆን ይሄን ነገር ውስጡን ብንቦረቡረው ስትራክቸሩ ላይ ምንም አይነት ጉዳት እንደማያመጣ በመረዳታችን ይሄን ውስጡን በመወርወር እነሱ የሚያድሩበትና ለነሱ ደግሞ የተለያየ ገቢ ምንጭ የሚሆነው ነገር ራሳቸው ፈጥረው የማህበረሰቡን ከመያስቸግሩ ለራሳቸው መፍቴዎች እንዲሆኑ ይሄን ቦታ አዘጋጅተናል ይሄኛው ክፍተት ያደረግንላት ድፍን እንዳይሆን እነሱ ጋር ያለው ቦታ ክፍት አድርገንላታል በሁለቱም ሳይድ እና በማያስጠላ ሁኔታ ፕላስ ደግሞ እነሱንም በማይረብሻቸው ይብራሃን መጣን እንዲገባ ነው አነስተኛ ብርሃን ፈጥረንለታል ማለት ነው እና በሌላ አንደጋገር የመንገድ ላይ ይወጥን የሚያፈረታታ ፕሮፖዛል ነው ልንል ይችላል ማለት ብዙ ጎዳና ተዳዳሪዎችን ወደ መንገድ እንዲመጡ የሚያፈረታታ ነው ወይስ ከጎዳና
በጎዳና ተዳዳሪነት ወይም ከመንገድ ላይ አዳሪነት የሚለውጥ የተሻለ ህይወት የሚሰጥ ነገር ፕሮፖዛላችሁ ውስጥ አለ ወይስ መኝታ ቦታ ንሰጣችኋል? አይደለም ከመኝታ ቦታ እዚህ ጋር መኝታ ቦታ ምክንያቱም እነሱ እዚህ ጋር እንዲሆን የፈለግነው ቀደም የተናገርኩት ነገር አለ ለምሳሌ ማስታወቂያዎች አላግባብ ይለጠፋሉ እነሱ እዚህ ጋር ማደሪያ ከሰጠናቸው ቢያንስ ማረፊያ አያስቡም ስለማረፊያ ለዛ ይሄን ቦታ ራሳቸው እንደ አስተዳዳሪ ሆነው ኃላፊነት ይወስዳሉ ማለት ነው ለምሳሌ እዛ ጋር የሚለጠፉት ማስታወቂያዎች እነሱ ቦርዱን አንዴ እኛ አዘጋጅተንለት እዛ ጋር አንድ የመንግስት አካል ይወሻል የግለሰብ ያን ያዘጋጅና እነሱ እዛ ጋር ብርጌ ተቀበሉ እነዛ ማስታወቂያዎች ይለጠፋሉ እነሱ እዛ ጋር እስከኖር ድረስ የዛን ቦታ ኃላፊነት ወስደው ያስተዳድሩታል ማለት ነው የኛ የራሳቸው የሚሉት ነገር ነው ማለት ነው ያ ነገር ለዛ እዛ ጋር ይሉት ማስተዋቂያዎች ከስክሪኑ ባሻገር የተለያዩ ቦርዶች አሉ እነዛ እንዲያስተዳድሩ በተጨማሪም ደግሞ ቀድሚያ መንሰጣው እዚህ አረንጓዴ ነገር የሚሸጡት እነሱ ናቸው ከዛ በኋላ ከነሱ ካለፈ ነው ሌላው መጥቶ ኢንቨስት አድርጎ ገቢ ምንጭ የሚያገኘው ማለት ነው በጣም እናመሰግናለን ይሄን ቲም ቴንክ ዩ ሶ ማች ታሁን ፕሬዘንቴሽን በመጪው ሳምንት በሌላ ፕሮጀክት ሐሳብ ተማሪዎቹን ይዘን እስከምንመለስ መልካም ሳምንት ይሁንላችሁ። አሁን ወደ መጨረሻው ዝግጅታችን እናልፋለን። ታምራ ኮንስትራክሽን በእንግሊዝና በፈረንሳይ መካከል ስላለው የባህር ውስጥ የባቡር መስመር ዝርጋታ ቻናል ታናልን የተመለከተ ክፍል 3 ይቀርባል። አሁንም እናንተ ደስ ይላችሁ ከኛ ጋር ቆዩ። የተወደዳችሁ የአርኪ ካሜራ ታመረ ኮንስትራክሽን ተከታታዮች ከሁሉ አስቀድሞ በስልክና በኢሜል አድራሻዎቻችን ለምትሰጡን አብረታች አስተያየቶች ያመሰግነን ቀደም ያሉ ፕሮግራሞቻችንን ለማየት ለምትፈልጉ በዩቲዩብ አድራሻችን www.youtube/arkikamera ላይ መመልከት የምትችሉ መሆኑን ያስታውሰን ወደ ቀጣዩ የቻናል ታነል የምህንድስና ጀብዱ ትረካ ነው። ባለፈው ሳምንት እንዳወጋናችሁ ከባህሩ ቁልቁል ሽንቁር መፍሰስ የጀመረውን ውሃ ተከትሎ ድንጋዩ እየተገመሰ መውደቅ ጀምሯል። ውሃው በየሽንቁሩ እየፈሰሰ ቋጥኙን እየሸረሸረ ማዳከሙን ቀጥሏል። እንግሊዞቹ በሞት አደጋ ጫፍ ላይ ናቸው። በዚህ አይነት ቀስ በቀስ ውሃው ዋሻውን መፈታተኑን ከቀጠለ የዋሻ ቆፋሪዎች ታላቅ ፍርሃት የሆነው አስፈሪ ነገር ሊከሰት ይችላል። የዋሻ መደርመስ። ይህንን ማዕት ለማስቀረት ቺፍ ኢንጂነር ኳይተን ሽንቁሩን ለመድፈን የሚያስችል መንገድ በፍጥነት ማግኘት ይኖርበታል። ያለዚያ በሰው ጥበብ የማይመለሱት ቁጣ እየተቃረበ ነው። ነገር ግን ለመሆኑ ይህ እንዴት ሊሆን ቻለ? የ18 ወራቱ ቅየሳ ብሎክ ቾክ የተባለውን ለዚህ ሥራ የተመረጠውን ውሃ አይዘልቀውም የተባለለትን የአለት ንጣፍ ለይቶ አስምሯል። ታዲያ ይህ እንዴት ሊከሰት ቻለ? ጂኦሎጂስቶቹ ግን የድምጽ ሞገዶች ወደ መሬት በመላክ ከምድር በታች ያለውን ንጣፍ ማወቅ ቢቻለም የዚህን ንጣፍ ትክክለኛ ባህሪ ዝርዝሩ ለመናገር እንደማያስችል አስቀድሞ ያውቃሉ። አሁን በተገኘው መረጃም ውሃው ዋሻውን እየሰረሰረ ባለበት ስፍራ ላይ የተመረጠው የድንጋይ ንጣፍ ጂኦሎጂስቶቹ ባላቸው የምርመራ ዘዴ ሊለዩት ባልቻሉበት ሁኔታ ተሰንጥቆ እንደነበር ታወቀ። እነዚህን በድንጋይ ውስጥ ተደብቀው ይህችን ቀን ሲጠብቁ የኖሩ ስንጥቆች ቀያሾቹ በነብሯቸው የምርመራ ዘዴዎች ሁሉ በጭራሽ ሊደርሱባቸው አልቻሉም ነበር። ኢንጂነር ኳይንተን በሚያስደንቅ ፍጥነትና ወታደራዊ አመራር አደጋውን መቀልበስ ቻለ። ነገሩ እንዲህ ነው። በእርግጥ አለቱ ሽንቁር አለው። ነገር ግን ሽንቁሮቹ በፍጥነት እርምጃ ከተወሰደ መለሰንና መዘጋት ይችላሉ። ከዚህ መነሻ በተሰጣቸው ወታደራዊ ትዕዛዝ
የኳይተን ዋሻ ሰርሳሪ ፍልፈሉ ተደረጅ ባስደናቂ ቅልጥፍናቸው የቀድሞቹን አርማታ ግድግዳዎች ካስት አይረን ቨርዥን በሚባለው ከብረት አፈር የሚሰራው የአርማታ አይነት ተጠቅመው ቀዳዳዎቹን በአርማታ ግድግዳዎቻቸው እያለበሱ መስጋት ቻሉ። ነሆ አደጋው በቁጥጥር ስር ውሎ የዋሻ ንብሮቹ ጥልፊያ እንደገና ቀጥሏል። ነገር ግን ስንጥቁ አለት ወደፊት የተዘረጋ ነበርና አሁንም ማልቀሱን አላቆመም። በዚህ ላይ ወደፊት በዘለቁ ቁጥር ውሃው ባመጣው እርጥበት ሰበብ ቅዝቃዜው የሚቆረጥ ማይነት አንዱ ስንጥቅ ስትዘጋ ሌላ ስንጥቅ ተከፍቶ ታገኛለህ። በጣም ፈታኝ ሁኔታ ነበር። ከሁሉም በላይ የሚያሰጋው ሁኔታ ደግሞ ውሃው የማሽኑን ኤሌክትሪክ መስመር ኮንታክት እንዲፈጠር አድርጎ ቢያቋርጠውስ የሚለው ስጋት ነበር። እያንዳንዱ ቀን በሚሊዮኖች የሚቆጠሩ ፓውንዶችን በመታስወጣበት በዚህ ፕሮጀክት ውስጥ ሰዓቱ አሁንም እየቆጠረ ነው። ገና ካሁኑ ፕሮጀክቱ ከተያዘለት ግምት በላይ በ10 ሚሊዮኖች የሚቆጠር ተጨማሪ ወጪ እየጠየቀ ነው። በዚህ ወቅት የፈረንሳዮቹ ሰራዊትም እንዲሁ የአለቱ ሽንቁር አጋጥመው ውሃው ሲያጋጥም ተደናግጠን ነበር። በዚህ ስፍራ ውሃ ሲመጣበት ስራው አስቸጋሪና ውስብስብ ይሆን ይመጣል። ነገር ግን ፈረንሳዮቹ ስለ አለቱ ስንጥቅ በቅድሚያ መረጃ ደርሷቸው ስለነበረ አስቀድመው ጥንቃቄ ወስደዋል። በዚያ ላይ በእነርሱ በኩል የመሬቱ አቀማመጥ ባህሪ ለምርመራ አመቺ ነበር። ፈረንሳዮቹ ገና ከጅምሩ ውሃ የማይዘልቀው መቦርቦሪያ ማሽን ለመጠቀም ወሰናቸው። ደግሞ አሁን ብድር መመለስ ጀመረ። የፈረንሳዮቹ የመቦርቦሪያ ማሽኖች በእርጥበት መከላከያ ልባሳቸው ምክንያት ከእንግሊዞቹ የመቦርቦሪያ ማሽኖች በፍጥነት ረገድ ዝግ ያሉ ቢሆንም ነሆ የሚያገለግሉበት ጊዜ ደረሰ። ሙሉ ለሙሉ ውሃ የማይዘልቃቸውና እርጥበትን በሚከላከል ልባስ የተሸፈኑ የመቦርቦሪያ ማሽኖች ለመጠቀም ወሰነ። ይህ ደግሞ ጊዜውን ጠብቆ ጠቅሞናል። ልባሱ ምንም ያህል ከባድ የሆነ የውሃ መጠን ቢመጣም በእርግጠኝነት ማሽኑን ከአደጋ መከላከል የሚያስችል ነው። በዚሁ ጊዜ ታዲያ እንግሊዞቹ ከሚወድቁባቸው ናዳዎች ጋር እየታገሉ ሽንቁሮቹን እየደፈኑ የተሻለ የአለት ንጣፍ እንዲገጥማቸው እየጸለዩ ግስጋሴያቸውን ቀጥለዋል። እርጥበቱም እንደፈሩት የማሽኑን የኤሌክትሪክ መስመር አቋርጦ ከመንገድ ሰንክሎ አላቆማቸው። ጥር 1989 ከዘጠኝ ስቃይ ወራት በኋላ እንግሊዞቹ በመጨረሻ እንደገና ደረቅ መሬት አገኙ። እነሆ አሁን ደግሞ ለረጅም ጊዜ ወደ ኋላ በመቅረታቸው ያመለጠውን ጊዜ የማካካሱ ዘመቻ እየበረታ ሄዷል። እያንዳንዱ ሰው ቀንና ሌሊት እየሰራ ነበር። ምክንያቱም ስራውን በጊዜ መጨረስ ነበረብን። መከፈል ያለበትን ዋጋ ከፍለን ስራውን በጊዜ መጨረስ ነበረብን። በመጨረሻ በነብሮቹ ፊት ላይ ፈገግታ መታየት ጀመረ። ሁኔታዎች ሲሻሻሉልን ያመለጠንን ጊዜ ለማካካስ በእል ለመስራት ጀመረናል። አሁን የእንግሊዞቹ ዋሻ ቆፋሪዎች ፈተናቸውን አሸንፈው ወደ ሽቅድምድሙ ሜዳ የመሪነት ስፍራቸውን ለማስመለስ በእልህ ተመልሰዋል። እስካሁን በሳምንት እስከ 400 ሜትር ቁፋሩ እናካሄድ ነበር። አሁን ግን በጊዜ ሰሌዳችን መሰረት የቀሩን ጥቂት ቀናት ናቸው። ምናልባት በሳምንት ግማሽ ኪሎ ሜትር መስራት ሳይኖርብን አይቀርም። ነገር ግን ድል ያለ ጽናት አይገኝም እንዲሉ ቆፋሪዎቹ ከምድር በታች በትጋት ሲቆፍሩ በጥራት የሚመረምሩት የአርማታ ግድግዳዎች ከውጭ በገፍና በሰልፍ እየቀረበላቸው ግንባታውን እያጣደፉት ነው። የግድግዳው አቅርቦቱ ቢቆም ቁፋሮም አብሮት ለመቆም ይገደዳል። ይህ ማለት ደግሞ በየቀኑ ነውና የሚወጣውን ብዙ ሚሊዮን ፓውንዶች ኪሳራ ያስከትላል ማለት ነው። ስለዚህ ዝንፍ የማይል ቅንጅት መኖር ይኖርበታል።